إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الله عز وجل: وما يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. ويقول الله عز وجل: وأطيعوا الله وأطيعوا الرسول فإن توليتم فإنما على رسولنا البلاغ المبين. إن شاء الله بالله فقاد ዛሬ የምናየው ስለ ውጁብ አልኢትባዕ ቁርአንና ሐዲስን መከተል የሁሉም ግዴታ እንደሆነ ስለዚህ ኢንሻአላህ ይሆናል የምናነሳው። ነስአሉላህ ተውፊቀ ወሰዳት። ኢትባዕ ማለት ቁርአንና ሐዲስን መከተል ማለት ነው። ኢትባዕን በተመለከተ በቁርአንም በሐዲስም ያሉ መረጃዎች በርከት ይላሉ። ካሉ መረጃዎች ኢንሻአላህ የተወሰኑትን እንዳስሳቸዋለን። ኢትባዕ ማለት ከቁርአንም ከሐዲስም የታሰበበት ምንድነው? አንድ ሰው መከተል ካለበት ቁርአን መከተል ካለበት ሱናን ነው መከተል ያለበት። ከዛ ውጭ ያለ መንገድ ስለማያዋጣ ወይንም ደግሞ ስለማያድን መከተል የለበትም የሚል ነው። فالأدلة على هذا كثيرة من الكتاب والسنة كقرآن كحديث የሚጠቀሱ መረጃዎች ኢትባዕን በተመለከተ በዛ ይላሉ። ካሉት መረጃዎች አላህ ሱብሃነሁ ወተዓላ እንደዚህ ይላል: يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አጢዑ ላህ አላህን ታዘዙ ወረሱለሁ መልእክተኛውንም ታዘዙ ወላ ተተወለው አንሁ ከዛ ከምትታዘዙበት ትእዛዝ ፊታችሁን አታዙሩ ወይንም ደግሞ ከመልእክተኛው ዓለይሂ ሰላቱ ወሰላም ትታችሁ ዘወር አትበሉ ወአንቱም ተስማዑን እናንተ እየሰማችሁ የሚባላችሁን ነገር እየሰማችሁ ፊታችሁን አታዙሩ አላህንና መልእክተኛውን ታዘዙ ይላል። ወአጢዑ ላህ ወአጢዑ ረሱል አላህንና መልእክተኛውን ታዘዙ ፈኢን ተወለይቱም አሻፈረም ብላችሁ ወደ በኋላ ብትመለሱ አንከተልም ብትሉ ፈኢነማ ዓላ ረሱሊና አልበላሁ አልሙቢን በመልእክተኛችን ያለው ግዴታ ማድረስ ነው፣ እሱ ያደርሳል። ባለመከተላችሁ እናንተ ትጠየቃላችሁ። ስለዚህ አሻፈርም ብላችሁ አላህንና መልእክተኛውን ከመታዘዝ ወደ በኋላ እንዳትሉ ይላል። ويقول الله عز وجل قل ان كنتم تحبون الله فاتبعوني يحببكم الله بلا بلاچو محمد قل إن كنتم تحبون الله الله أن يمتودوا كونا فاتبعوني تكتلوا بلاتشو يحببكم الله الله يوداتشها لنا. فهنا صرحت الآية بوجوب الاتباع اتباع رسول الله. نعون النزي آياتو كم يا سايوت ملك تنياون مكتل جدا دهونانو ረሱላችንን ዓለይሂ ሰላቱ ወሰላም መከተል እንዳለብን ያሳያሉ። በሌላ አያት አላህ ምን ይላል? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። መልእክተኛው የሰጣችሁን ያዘዛችሁን ትእዛዝ ያዙ፣ ከከለከላችሁ ነገር ደግሞ ፍጹም ተከልከሉ ይላል። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ መልእክተኛው ከከለከላችሁ ነገር ሁሉ በአጠቃላይ መከልከል ነው ያለባችሁ ይላል ቁርአን። በሌላ አያት
ይህንኑ ሲያጠናክር አላህ መልእክተኛውን ዓለይሂ ሰላቱ ወሰላም ለዚህ ህዝብ አርአያና ሞዴል አድርጎ እንዳስቀመጣቸው ሲጠቁም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና በሙሐመድ ዓለይሂ ሰላቱ ወሰላም መልካም አርአያ ተደርጎላችኋል። ስለዚህ ሙሐመድን ተከተሉ። ጥሩ አርአያ እሱ ነው። እሱም መከተል አለባችሁ። ያዘዛችሁን ነገር ሁሉ በመስራት ከከለከላችሁ ነገር ሁሉ በመከልከል ሙሐመድን አርአያ አድርጋችሁ እሱን ተከተሉ ይላል። በሌላ አያት ደግሞ አላህ ዐዘ ወጀል ምን አለ? ወመን ዩሻቂቅ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን ንወሊህ ማ ተወላ ወኑስሊህ ጀሃነመ ወሳአት መሲራ። ወመን ዩሻቂቅ ረሱል መልእክተኛውን የነቀፈ ረሱላችንን ያላስቀመጡትን መንገድ አድርጎ የያዘ እሳቸውን ያልተከተለ ማለት ነው። ወመን ዩሻቂቅ ረሱላ ሚን ባዕድ ማ ተበየነ ለሁ ልሁዳ መመሪያው ግልጽ ከሆነ በኋላ ሱናው ግልጽ ከሆነ በኋላ መልእክተኛውን ያልተከተለ መልእክተኛውን የነቀፈ ይላል። ሚን ባዕድ ማ ተበየነ ለሁ ልሁዳ ሐቁ ካወቀ በኋላ አልከተልም ካለ ማለት ነው። ንወሊህ ማ ተወላ ይላል። ወኑስሊህ ጀሃነም ወዶ የያዘውን ኃጢአት እንሾመዋለን። በፍላጎቱ እስከያዘው ድረስ ለያዘው ኃጢአት እንሾመዋለን አላል። ወኑስሊህ ጀሃነማ ጀሃነምም ውስጥ እንከተዋለን አላላህ፣ መልእክተኛውን የነቀፈ ማለት ነው። ወየተቢዕ ገይረ ሰቢል ልሙእሚኒን ከአማኞቹ መንገድ ውጭ የሚከተል ማለት ነው። ከሰሓቦቹ መንገድ ውጭ የሚከተል መልእክተኛውን የነቀፈ ንወሊህ ማ ተወላ ወኑስሊህ ጀሃነማ ወሳአት መሲራ ትልቅ ዛቻ ነው ይሄ። መልእክተኛውን መንቀፍ ቀደምት የነበሩ የኢስላም አባቶች የኢስላም አባላቶች እነሱ ያልሰሩትን ነገር በመስራት እነሱ መንቀፍ ለዚህ ታላቅ ዛቻ ያደርጋል እና አያቱ ሰሓቦችን መከተል እንዳለብን መልእክተኛውን መንቀፍ እንደሌለብን እሳቸውን መከተል እንዳለብን ነው የሚያሳየው ማለት ነው። ወሳቢቁን አልአወሉነ ሚን አልሙሃጅሪነ ወልአንሳር ወለዚነ ተበዑሁም ቢኢሕሳንን ረዲየላሁ አንሁም ወረዱ አንሁም። ወሳቢቁን አልአወሉነ ሚን አልሙሃጅሪነ ወልአንሳር እነኛ ሙሃጅሮች አንሳሮች፣ ሙሃጅር ማለት ከረሱላችን ዓለይሂ ሰላቱ ወሰላም ጋር ሁነው ለዲናቸውና ለኢስላም ሲሉ አገር ጥለው የተሰደዱ ሰሓቦች ናቸው። አንሳሮች ማለት ደግሞ በአያቱ ላይ የተጠቀሱት የመዲና ኗሪ ናቸው። ሙስሊሞች ለዲናቸው ብለው ወደ እሳቸው ተሰድተው ለመጡ ሙስሊሞች በፈቃደኝነት የተቀበሏቸው ማለት ነው። እና እነኛ ሙሃጅሮችና አንሳሮች ወለዚነ ተበዑሁም እነሱን የተከተለ ሁሉ ረዲየላሁ አንሁም ወረዱ አንሁም አላህ ከእነሱ ወዷል እነሱም ከአላህ ወደዋል ይላል። ይህንን የአላህ ውዴታ ማግኘት የሚቻለው እነሱም በመከተል ብቻ ነው እና ሰሓቦችን መከተል ግድ እንደሆነ ያሳያል። የረሱላችን ዓለይሂ ሰላቱ ወሰላም ጓዶች ሰሓቦች ማለት ነው። ስለዚህ አሁን የጠቀስናቸው እነዚህ አያቶች ሁላቸውም የሚያሳዩት ቁርአንን መከተል ሐዲስን መከተል እንዳለብን መልእክተኛው ዓለይሂ ሰላቱ ወሰላም የዚህ እስልምና መሪ የሆኑት ነቢያችንን ዓለይሂ ሰላቱ ወሰላም መከተል እንዳለብን የሚጠቁም ነው። ስለዚህ ኢትባዕ ማለት ቁርአንን መከተል ነው። ቁርአን መከተል ግድ ነው ስንል ከነዚህ አሁን ከሰማናቸው አያቶች ተነስተን ነው። ረሱላችን ዓለይሂ ሰላቱ ወሰላም ቁርአንን መከተል እንዳለብን ወይንም የእሳቸውን መመሪያ ብቻ መከተል እንዳለብን ሲያስታውሱ ምን አሉ? ተረክቱ ፊኩም ሸይአይን አሉ ማ ኢን ተመሰክቱም ቢሂማ ለን ተድሉ አሉ። ሁለት ነገር ትቼላችኋለሁ ቁርአንና ሐዲስ ከያዛችሁ አትጠሙም።
መንገድ አይጠፋችሁም፣ መስመሩ አይበላሽባችሁም፣ ትድናላችሁ አሉ። ቁርአንና ሐዲስን ከተከተላችሁ ትድናላችኋል። በዚህ መልኩ ረሱላችን ዓለይሂ ሰላቱ ወሰላም የሚያድነን መንገድ አስተምረው በተጨባጭ ከሰጡ በኋላ ይሄ ሁለቱ መመሪያ ያዙ ትድናላችሁ ብለውን ሄዱ። ለዚህ ሲባል ነው ረሱላችን ዓለይሂ ሰላቱ ወሰላም ዓለይኩም ቢሱነቲ አሉ። የኔን ሱና አደራ፣ ሱናዬን ያዙ። ወሱነት ልኹለፋኢ ራሺዲን አልማህዲይና ሚን ባዕዲ ዓዱ ዓለይሃ ቢነዋጅዝ ወኢያኩም ወሙሕደሳት ልእሙር አሉ። አደራችሁ አዳዲስ ከሚመጡ ፈጠራዎችን ፍጹም ሁኑ፣ ተጠንቀቋቸው፣ እንዳትከተሉ። የኔን ሱና ያዙ፣ ሰዎች ሊያስለቅቋችሁ ቢሞክሩ እንኳ እንዳትበገሩ፣ በጥርሳችሁ ነክሳችሁ ያዙታሉ። ሱናን ለማስለቀቅ የሚሞክር ካለ በፍጹም ሱናን እንዳትለቁ፣ ገትራችሁ ያዙ፣ አጥብቃችሁ ያዙት፣ አጥብቁኝ ይላልና ብለው ረሱላችን ዓለይሂ ሰላቱ ወሰላም ተናገሩ። ቁርአንን ሐዲስን መከተል እንዳለብን ሁለቱ እንጂ ሌላ ከተከተልነ እንደምንጠፋ ነው ያስቀመጡት። ተረክቱ ፊኩም ሸይአይን፣ ሁለት ነገር ትቼላችኋለሁ ነው። ከያዛችኋቸው ላንተዝሉ አትጠሙም አሉ። ቁርአንና ሐዲስ ከተውነ ግን መጥመማችን አይቀርም። የቁርአንና የሐዲስ ተልእኮ ትተን በሌላ ተልእኮ ከተጠመድነ፣ በቢድዓ ከሄድነ ግን ጠፊዎች ነን ማለት ነው። በሌላ ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ተረክቱኩም ዓላል መሐጀቲል በይዳኢ ለይሉሃ ከነሃሪሃ። ተረክቱኩም ዓላል መሐጀቲል በይዳኢ ለይሉሃ ከነሃሪሃ ላ የዚቁ ዓንሃ ኢላ ሃሊካ። እኔ የተውኳችሁ ወለል ካለ መንገድ ላይ ነው የተውኳችሁ፣ ቀንና ሌሊቱ እኩል ከሆነበት ጽልመት የሌለው ጭጋግ የሌለው ጥርት ካለው መንገድ ላይ ትቻችሁ ይጃለሁኝ። ከዚህ ካስቀመጥኩት መስመር የሚዘናበል የለም። ኢላ ሃሊኩን ጠፊ የሆነ የሚጠፋ አካል ካልሆነ በቀር አሉ ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም እያሳሰቡን ያሉት ኢትባዕ ቁርአን ሐዲስ መከተል እንዳለብን ዋጅብ ነው። አላ ኩል ሙስሊሚን ወሙስሊማህ ቁርአንና ሐዲስ መከተል ግድ ነው። ሙስሊሞች ከሆነ ቁርአንና ሐዲስ ነው መከተል። የሙስሊም መመሪያ ቁርአንና ሐዲስ ነውና፣ ስለዚህ በቁርአን ነው መዳኘት ያለብን፣ በቁርአን ነው መመራት ያለብን፣ በሐዲስ ነው መመራት ያለብን። ከዛ ውጭ ባለ ነገር ግን ምንከተል ከሆነ መዳን አንችልም፣ እንጠፋለን፣ መልማት አንችልም፣ እንበታተናለን፣ አንድ መሆን አንችልም። አንድ የሚያደርገው ቁርአንና ሐዲስ ነው። ስለዚህ ባየናቸው የቁርአን አንቀጾችና በረሱላችን ዓለይሂ ሰላቱ ወሰላም ሐዲስ ኢትባዕ ግዴታ ነው። ፈልኢትባዕ መንሱሱን ዓለይህ በቁርአንና በሐዲስ ነው የተነገረው። ተከተሉ ነው የተባልነው፣ ተከተሉ ነው የተባልነው። ከዛ ውጭ የሆነ ነገር ፈልስፎ ማምጣት አይቻልም። ሰዎች ባስቀመጡት መንገድ ላይ መሄድ አይቻልም፣ አይፈቀድም፣ እንደ ኢስላም ማለት ነው። ስለዚህ ሰዎች በራሳቸው ተነሳሽነት በልበ ወለድ ወይንም በቢድዓ ከእስልምናው ላይ ሊያስጠጉት የፈለጉትን ነገር ሊጠጋ አይችልም፣ አበደን አይጠጋም፣ ተቀባይነት የለውም። ከአላህ ዘንድ ቁጣ ነው የሚያስመጣው፣ ጥሜት ነው የሚያለው፣ መለያየት ነው የሚያመጣው እንጂ አንድ መሆንን አይፈጥርምና፣ ስለዚህ ወደ አንድነታችን ወደ እስልምናው ለመምጣት ሲባል ግድ ቁርአንና ሐዲስ መከተል
ይጠበቅብናል ማለት ነው። ዑለማዎቻችንም ይህንን ሲያሳስቡ ነበረ። አጠቃላይ የነበሩ ዑለማዎች፣ የኢስላም ታላላቅ ሊቆች፣ ምሁራኖች ቁርአንና ሐዲስን መከተል እንዳለብን ነው መክረውን የሄዱት ማለት ነው። አምስተኛው ኸሊፋ ዑመር ብን ዓብድልዓዚዝ የተሰኙት ታላቁ ኸሊፋ ዑመር እብኑ ዓብድልዓዚዝ ምን አሉ? አማ ባዕዱ አሉ፣ እየመከሩ ኡሲኩም ቢተቅወላህ፣ አላህን በመፍራት እመክራችኋለሁ አሉ። ወልኢቅትሳድ ፊ አምሪ ወትባዒ ሱነትህ፣ የረሱላችን ዓለይሂ ሰላቱ ወሰላም ትእዛዝን በመከተል ሱናቸውን በመከተል እመክራችኋለሁ አሉ። ኢተቁላ ኡሲኩም ቢተቅወላሂ፣ በአላህ ፍራቻ እመክራችኋለሁ። ወልኢቅትሳድ ፊ አምሪሂ፣ በአላህ ስብሓነሁ ወተዓላ ትእዛዝ ሚዛናዊ በመሆን እመክራችኋለሁ አሉ። ወትባዕ ሱነቲ ነቢይሂ ዓለይሂ ሰላቱ ወሰላም፣ የመልእክተኛው ሱና በመከተልም እመክራችኋለሁ። ወረድ ማ አሐደሰሁ ልሙሕዲሱን፣ ቢድዓ የሚያመጡ ሰዎች ቢድዓቸውን እንድትመልሱ ተቀባይነት እንዳይኖረው ልታደርጉም በዚህም እመክራችኋለሁ። አንድ የሆነ ቢድዓ ከመጣ ቢድዓውን በጋራ እንድታጠፉት እመክራችኋለሁ አሉ። ባዕደማ ጀረት ቢሂ ሱነቱሁ ዓለይሂ ሱነቱላሂ ዐዘ ወጀል፣ የአላህ ሱና ከተረጋገጠ በኋላ የአላህ መንገድ ከተረጋገጠ በኋላ የመጣው ቢድዓ ሙብተዲዖች ይዘውት የመጡት ፈልሳፊዎች ይዘውት የመጡት ፍልስፍና እንድትመልሱት እንዳትቀበሉትም እመክራለሁ ይላሉ ዑመር ብን ዓብድልዓዚዝ። ሌላው ዓሊም ኢማም አዙሁሪ ምን ይላሉ? ረሒመሁላህ አልኢዕቲሳሙ ቢሱነቲ ነጃሉ፣ በረሱላችን ዓለይሂ ሰላቱ ወሰላም ሱና መጠበቅ ሱናን መያዝ ነጃ ያወጣል ያድናል አሉ። ለምን ቢባል ሊአነ ሱነተሁ ከማ ቃል፣ የረሱላችን ሱና ከማ ቃለ ማሊኩን ኢማሙ ማሊክ እንዳሉት ነው አሉ። ኢማሙ ማሊክ ምን አሉ? አሱነቱ ሰፊነቱ ኑህ አሉ። ሱና ማለት እንደ ኑህ መርከብ ናት አሉ። የረሱላችን መንገድ ሱናቸው እንደ የነቢዩላህ ኑህ መርከብ ነው። መረኪባሃ ነጃ ወመን ተኸለፈ አንሃ ገሪቀ ወሃለከ፣ እዛች መርከብ ላይ የተሳፈረ ሰው ድኗል፣ ከዛች መርከብ ያልተሳፈረ ሰው ጠፍቷል። በነቢዩላህ ኑህ ጊዜ የረሱላችን ዓለይሂ ሰላቱ ወሰላም ሱና እንደ ነቢዩላህ ኑህ መርከብ ናት አሉ። እዚህ ሱና የመጣ ሰው ይድናል። ሱና ጋር መጥቶ ሱና የተገበረ በሱና የሰራ ሰው ነጃ ይወጣል። ወመን ተኸለፈ አንሃ ከሱና ወደ በኋላ የቀረ ግን ጋሪቃ ይሰምጣል፣ ወሃለካ ይጠፋል አሉ ኢማም አዙሁሪ ረሒመሁላህ። ስለዚህ ለመዳናችን ዋስትናው ትልቁ ምንድን ነው? ቁርአንና ሐዲስን መከተል ነው። ወቃለ ሱፊያን ሰውሪ ረሒመሁላህ፣ ሱፊያን ሰውሪ ደግሞ ምን አሉ? ላ ዩቅበሉ ቀውሉን ኢላ ቢልዓመላ ወላልዓመሉ ኢላ ቢንያ አሉ። ወላ የስተቂሩ ቀውሉን ወላ ዓመሉን ወላ ንየቱን ኢላ ቢሙዋፈቀት ሱና አሉ። የንግግር ዒባዳ አላህ አይቀበለውም። ንግግር ማለት ነው። ንግግርን አላህ አይቀበልም ከተግባር ጋር የተቆራኘ ቢሆን እንጂ። ንግግርና ተግባር ደግሞ ተቀባይነት የላቸውም ከኒያ ጋር የተገናኙ እንደሆነ እንጂ። ንግግርም ተግባርም ንያም ተቀባይነት የለውም ኢላ ቢሙዋፈቀት ሱና፣ የረሱላችን ዓለይሂ ሰላቱ ወሰላም ሱና ጋር ከረሱላችን ሱና ጋር የገጠመ ቢሆን እንጂ አሉ። የምንሰራቸው ስራዎቻችን ሁሉ አልአቅዋል ወልአዕፋ ወልአፍዓል ፈኩሉሃ ላቡደ አን ተኩነ ሙዋፈቀ ሙዋፊቀተን ማዕ ሱና፣
ንግግራችን፣ ተግባራችን፣ ንያችን ከሱና ጋር መግጠም መቻል አለበት፣ ተቀባይነት ሊያገኝ ዘንድ ማለት ነው። የምንናገረው ንግግር፣ የምንሰራው ስራ፣ የምንነይተው ንያ ከረሱላችን ሐዲስ ጋር ተስማሚ ካልሆነ፣ ከዛ ጋር የማይገጥም ከሆነ ግን ተቀባይነት የለውም እያሉ ነው ኢማም ሱፊያኑ ሰውሪ ረሂመሁላህ። ታላቁ ሰሓቢ ዓብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ምን ይሉ ነበረ? ኢታቢዑ ወላ ተብተዲዑ ፈቀድ ኩፊቱም አሉ። ኢታቢዑ ማለት ተከተሉ፣ ወላ ተብተዲዑ የሆነ ነገር አትፈልስፉ፣ በዲን ላይ ፍልስፍና እንዳታመጡ። ፈቀድ ኩፊቱም የሆነ ነገር ፈልስፋችሁ ከማምጣት የሚበቃችሁ ነገር ተሰጥቷችኋል፣ ተበቅታችኋልና የሆነ ነገር አትፈልስፉ ይላሉ። ስለዚህ ኢትባዕ ግድ ነው። ቁርአንና ሐዲስን መከተል ወሳኝ ነው። በዚህ መልኩ ዑለማዎች መክረዋል። ከቁርአንና ከሐዲስ ውጭ ሌላ ነገር መከተል እንደማያድን ደግመው ደጋግመው አስጠንቅቀዋል። ሹረይሕ የሚባሉ ታላቅ ዓሊም ምን ይሉ ነበር? ኢነ ሱነተ ቀድ ሰበቀት ቅያሰኩም፣ የረሱላችን ሱና የእናንተ ቅያስ ቀድሞታል። ቅያሳችሁ ይሄ በቅያስ እያላችሁ አንዳንድ ቢድዓ እያመጣችሁ ከምትጨምሩት የረሱላችን ሱና ቀድሟል፣ ቦታው ተይዟል። ስለዚህ ከወደ እናንተ በኩል የሚመጣው ከእስልምና ላይ ቦታ ማግኘት አይችልም አሉ። ፈተቢዕ ወላ ተብተዲዕ፣ ተከተል እንጂ የሆነ ነገር አትፈልስፍ፣ ወይንም ደግሞ የፈለሰፉልህን ነገር አትከተል። ፈኢነከ ለን ተዲላ ማ አኸዝተ ቢልአሰር፣ በሐዲስ ከሰራህ በቁርአን ከሰራህ መጥመም አትችልም። በቁርአን ከሰራህ አትጠምም፣ በሐዲስ ከሰራህ አትጠምምና ቁርአንና ሐዲስን ተከተል አሉ። ስለዚህ ቁርአንና ሐዲስ ነው መከተል መቻል ያለብን። ስለዚህ ኢትባዕ የሁሉም ግዴታ ነው። ቁርአንና ሐዲስ መከተል የሁላችንም ግዴታ ነው። ቁርአንና ሐዲስን መከተል ነው ያለብን። በቁርአንና በሐዲስ መዳኘት አለብን። የቁርአንና የሐዲስ ተልእኮ ማክበር አለብን። የሐዲስና የቁርአንና የሐዲስ ተልእኮ ማክበር ማለት መተግበር ማለት ነው፣ መስራት ማለት ነው። ሙስሊም እንደመሆናችን የሚጠበቅብን ይሄ ነው። ቁርአንና ሐዲስ መከተል ነው የሚጠበቀው። ለዚህ ነው አላህ ዐዘ ወጀላ በቁርአን ማ ካነ ሊሙእሚኒን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየራ፣ ለአማኝ ወንዶችና ለአማኝ ሴቶች አላህ የሆነ ፍርድ ከፈረደ፣ መልእክተኛው የሆነ ፍርድ ከፈረዱ ምርጫ ሊኖራቸው አይገባም፣ ምርጫ ሊኖራቸው አይገባም። ናም የአላህ ፍርድ ምንድነው? ቁርአንን መከተል ነው፣ ሐዲስን መከተል ነው። የረሱላችን ፍርድስ ምንድነው ከተባለ ቁርአንና ሐዲስን መከተል ነው። አማኝ በባህሪው ደግሞ አላህ በቁርአን እንደገለጸው ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየራ፣ አላህና መልእክተኛው ፍርድ ከፈረዱ ውሳኔ ካስተላለፉ ለወንድም ይሁን ለሴት አማኝ ምርጫ ሊኖራቸው አይገባም፣ ያነኑ መከተል ቢሆን እንጂ። አን የኩነ ለሁሙል ኺየረቱ ሚን አምርህም ወመን ያዕሲ ላሃ ወረሱለሁ፣ አላህንና መልእክተኛውን የሚያምፅ የማይታዘዝ ፈቀድ ضل ضلالا